ዛሬ መግለጫ መሰጥ የተፈለገው የክልላችንን አጠቃላይ አሁን ያለበትን ሁኔታ ለህዝባችን ለመግለጽ ና የሚመለከታቸው አካላት ይሄን ተገንዝበው ማድረግ የሚገባቸውን ሀላፊነት እንዲወጡ ታሳቢ ያደረገ ነው እንደምናስታውሰው የአማራ ክልል ለባለፉት አመታት በተለያዩ ግጭቶች ጦርነቶች የቆየ ክልል ነው በክልላችን የተከሰቱ የተለያዩ ግጭቶች የክልሉን ህዝብ ክፉኛ ጎድተውታል በተለይ ደግሞ የክልሉ ላይ ተጨባጭ የሆነ ሰብአዊ ኪሳራ እንዲደርስ ዳርጓል ከሰብአዊ ኪሳራ በተጨማሪ ክልሉ የክልሉ ህዝቦች በተለያዩ ጊዜያት ያፈሩትን ደክመው ሰርተው ጥረው ግረው ያገኙትን ሀብት በዚህ ጦርነት በዚህ ግጭት እየወደመባቸው እየተስተዋለ ነው ያለው ይሄን ሁኔታ ለመቀልበስ የክልሉ መንግስት ከፌዴራል መንግስት ጋር በመቀናጀት ግጭቶችን ለማስወገድ ሲሰራ ቆይቷል ይሁን እንጂ ይሄ ግጭት አንዱን ስንጨርስ ሌላው እየተፈጠረ በቅርቡ በክልላችን የተለያየ የውሸት ፕሮፓጋንዳ የያዘ በህዝብ ውስጥ የተለያዩ ፕሮፓጋንዳዎችን በመንዛት እና የተሳሳተ ትረክት በመተረክት ክልሉን የቀውስ ማዕከል እንዲሆን የክልሉን ህዝብ ጥቅም በሚያሳጣ መንገድ እንቅስቃሴ ተደርጓል ባለፈው ሳምንት ከሞላ ጎደል በክልላችን በተለያዩ አካባቢዎች የተለያዩ ቀውሶች ተፈጥረዋል እነዚህ ቀውሶች በተመሳሳይ እንደባለፉት ግጭቶች ክልሉን ለሰብአዊ ና ቁሳዊ ሀብት ኪሳራ ዳርገውታል በእጅጉ ደግሞ እየተዳከመ የመጣውን የክልሉን ኢኮኖሚ ክፉኛ እየጎዱት ይገኛሉ ከነዚህ አኳያ የተወሰነ ነገር ለማንሳት ክልላችን የክልላችን ዋነኛው የኢኮኖሚ አውታር ግብርናችን ነው አሁን ያለንበት ወቅት የዘር ወቅት አርሶ አደሩ ማሳውን አለስልሶ ዘር የሚዘራበት ዘር ሲባል ምርጥ ዘር ዘርቶ ምርትና ምርታማነትን በማሻሻል ህይወቱን ለመቀየር በአጠቃላይ ለክልላችን የኢኮኖሚ እድገት የራሱን አስተዋጽኦ ለማበረከት የሚንቀሳቀስበት ወቅት ነው ምርጥ ዘር ብቻ ሳይሆን ለምርትና ምርታማነቱ ፋይዳ ያለውን ግባት በተለይም ደግሞ የማዳበሪያ አቅርቦት የሚሰራጭበት ወቅት ነው በዚህ ወቅት የተቀሰቀሰው ግጭትና እውከት በክልላችን ምርጥ ዘር በአግባቡ ላርሶ አደሩ እንዳይደርስ የማዳበሪያ አቅርቦቱ ዘገይቶ የመጣው የማዳበሪያ አቅርቦት ለአርሶ አደሩ በአግባቡ እንዳይደርስ በከፍተኛ ሁኔታ ከፍተኛ ጫና ፈጥሯል በአንዳንድ አካባቢዎች ደግሞ ቀድሞ የገባውና ለስርጭት ዝግጁ የሆነው ና ምርጥ ዘር በዘራፊዎች ተዘርፏል እነዚህ ዘራፊዎች ለአርሶ አደሩ ቆምንለት ለአርሶአደሩ የአማራን ክልል ህዝብ ጥያቄ እና ለማስመለስ ነው በሚል ያታልሉ እንጂ ዋነኛ አላማቸው በክልሉ የተፈጠረውን አጋጣሚ ተጠቅመው ዝርፊያ ራስን ጥቅም ማበልፀግ እና በአቋራጭ ወደ ስልጣን ለመምጣት ታሳቢ ያደረገ እንቅስቃሴ መሆኑን አስቀድመን ለህዝባችን ለመግለጽ ሞከረን ነበረ ይሁን እንጂ በተሳሳተ መንገድ የተሳሳተ እና የተለያዩ ውዥምብሮችን በአካባቢው በመፍጠር በዩቲዩብ በፌስቡክ የተለያዩ ቅስቀሳዎችን ያልተገቡ ቅስቀሳዎችን በማድረግ የህዝባችንን ኢኮኖሚ ወደ የሚመልስ እና በአርሶ አደሩ ተጨባጭ ህይወት ላይ የተደቀነ አደጋ በክልሉ ባለፉት ጊዜያት እየተስተዋለ የነበረበት ሁኔታ ነው ያለው በሶስተኛ ደረጃ ይሄ እውከት ና ብጥብጥ የክልላችን መሰረታዊ ጥቅሞች ላይ የተደቀነ የክልላችን የቆዩ ጥያቄዎች በአግባቡ እንዳይመለሱ አንዳንዶች ጉዳዮችም ለሌላ ጥቃት እንዲጋለጡ ማድረግን ታሳቢ ያደረገ እውከትና ብጥብጥ ነው የተስተዋለው ከዚህ ላይ በወሳኝነት ያነጣጠረው ይሄ ጥቃት በክልሉ ህዝብ ጥቅም ላይ ብቻ ሳይሆን የክልሉን ህዝብ ለማስጠበቅ ደፋ ሰቀና ሲል የቆየው የአማራ ክልል በተወረረበት ወቅት ከአማራ ህዝብ ጎን ቁሞ ሲፋለም እና ክብርና የአማራ ክልል ህዝብ ክብር ለማስጠበቅ እና ህግና ስርዓት ለማስከበር ከህዝቡ ጎን ቁሞ ሲፋለም የነበረውን ጀግናው መከላከያ ሰራዊታችን ላይ ጥላሸት በመቀባት መከላከያ ሰራዊታችን የህዝብ ልጅ የሆነውን የህዝብ አብራክ የሆነውን ለህዝብ እኛ ጋር የሞተውን እየሞተ ያለውን ሰራዊታችንን ባልተገባ ቀስቀሳና ፕሮፓጋንዳ ከህዝብ ለመነጠል ሲውተረተሩ ሰንብተዋል ይሄ መውተርተር ብቻ ሳይሆን ከመከላከያ ትንኮሳ በማካሄድ መከላከያን የመውጋት መከላከያ ጋር ግጭት ፈጥሮ መከላከያን የመከላከያን ህግ የማስከበር ስራ ለማስተጓጎል በከፍተኛ ሁኔታ ተንቀሳቅሰዋል። ይሁን እንጂ መከላከያ ሰራዊታችን ከክልላችን የፀጥታ ኃይሎች ጋር በመቀናጀት እና በአብዛኛው ህዝባችን በአመፅ በሁከት በብጥብጥ ተጎጂ መሆኑን በአግባቡ የተረዳው ህዝባችን ይሄ ነገር አዋጭ አለመሆኑን ከመከላከያ ሰራዊታችን ጓር ሆኖ ባደረገው ተጋድሎ አሁን በአብዛኛው የክልላችን አካባቢዎች አንጻራዊ ሰላም ተስተውሏል። በአንዳንድ ከተሞችም ግጭት ውስጥ የነበሩ ከተሞችም ወደ ተማላ የስራ እንቅስቃሴ ገብተዋል ለአብነት ያህል ባህር ዳር ባለፉት ሁለት ሶስት ቀናት ወደ ተሟላ የስራ እንቅስቃሴ ተመልሷል። የመንግስት ሰራተኛ በአግባቡ ወደ ስራ ገብቶ አገልግሎት መስጠት ጀምሯል ጎንደር ከተማ በተመሳሳይ እንደዚሁ ወደ ተሟላ የስራ እንቅስቃሴ ገብቶ ሁሉም ነገር ወደ ነበረበት ሁኔታ ተመልሷል ደብረ ማርቆስ ፉነተ ሰላም በተመሳሳይ ዛሬ ወደ ነበረችበት ተመልሰው ሰላማዊ እንቅስቃሴ የጀመረበት ሁኔታ ተፈጥሯል በምስራቁ ያሉ የክልላችን አካባቢዎች ደሴ ኮምቦልቻ ደብረብራን እና ወልድ አካባቢ ያሉ ሁኔታዎችም በውጥረት ውስጥ የነበሩ ቢሆንም እነዚህም አካባቢዎች አሁን ወደ ሰላማዊ እንቅስቃሴ ውስጥ ገብተው አካባቢዎችን የመጠበቅ እና የዕለት ዕለት እንቅስቃሴ ውስጥ የገቡበት ሁኔታ ይስተዋላል ይሄ የመጣው መከላከያ ሰራዊታችን በከፈለው መስዋዕትነት የክልሉ የጸጥታ ኃይሎች ፖሊስ ሚሊሻ ባደረጉት ተጋድሎ እንዲሁም ሰላም ወዳዱ የክልላችን ህዝብ ከነዚህ ከጸጥታ ኃይሎች ጋር በመሆን የተፈጠረው ሁከትና ብጥብጥ የክልሉን ህዝብ ሚያወድ የክልሉን ህዝብ የባሰ ችግር ውስጥ የሚከትመውን በመረዳት በሰከነ መንገድ ከሰራዊቱ ጎን መቆም ለሰላሙ የበኩላቸውን አስተዋጽኦ መመርክታቸው የመጣ ሰላም እንደሆነ መገንዘብ ያስፈልጋል እዚህ ላይ አንድ ነገር እነዚህ በዘርፊያ በአመፅ ላይ የተሳተፉ ሀይሎች ልብ ሊሉ እና የክላችን ህዝብ ሁሉም የክላችን ህዝብ ሊያውቀውና ሊረዳው ይገባለ የማሰብ አንድ ነገር እና በስፋት በተለያዩ ጊዜዎችም እየተስተዋለ ያለው ነገር ይሄ አመፅና ጥብ በጥብጥ እንዲነሳ መፍትሄ የሆነው የአማራ ክልል ጥያቄዎች ስላልተመለሱ ነው እና የአማራ ክልል ጥያቄዎችን ለማስመለስ ነው ሲባል በስፋት ይስተዋላል በእኔ እምነት በአመፅ በሁከት በግርግር የራሱን ክልል ህዝብ ሀብትና ንብረት እየዘረፉ እና እያዋደሙ የሚመለስ የህዝብ ጥያቄ የለም ይልቁንም እየተደረገ ያለው አመፅ ሁከት ብጥብጥ ክልሉን ከቀውስ ላይ ቀውስ ከችግር ላይ ችግር በመሆን እንኳን ችግር ማስመለስ ሌላ ችግር የሚፈጥር መሆኑን በአግባቡ የክልላችን ህዝቦች ሊገነዘቡትና ሊያውቁት ይገባል ብያምን አለሁ ስለሆነም ጥያቄ የለም ማለት አለ ማለት ጥያቄዎች አሉ ህዝብ እየጠየቃቸው ያለቸው ጥያቄዎች አሉ አንዳንዶች የቆየ ጥያቄዎች ናቸው እነዚህ ጥያቄዎች መመለስ ያለባቸው በሁከት በመጥበጥበት ሳይሆን በሰላማዊ መንገድ በውይይት በንግግር ሊፈቱ ይገባል የክልሉ መንግስት ደግሞ ማናቸውም ጥያቄዎች በሰላማዊ መንገድ እንዲመለሱ ከማንኛውም ሀይል ጋር በሰላማዊ መንገድ ለመነጋገር ዝግጁ መሆኑን በተደጋጋሚ ገልጿል። ዛሬም የክልሉ መንግስት በክልሉ የህዝብ ጥያቄዎች ላይ በሰላማዊ ና ዲሞክራሲያዊ መንገድ በውይይት ሰው ሳይሸማቀቅ ሀሳብን በነፃ የማራመድ መብቱ ጥያቄ የማቅረብና እንዲመለስለት የመሟገት መብቱ እንዲከበርለት በማድረግ ጥያቄዎች እንዲፈቱ እኛም እናበረታታለን ጥያቄዎች እንዲፈቱ ከህዝባችን ጎድ ሆነን እኛም ከፌዴራል መንግስቱ ከሌሎች የኢትዮጵያ ህዝቦች ጋር የአማራ ክልል ጥያቄዎች እንዲፈቱ የምንታገል ይሆናል ጥያቄዎች የሚፈቱት በዚህ አግባብ እንጂ በጉልበት እኔ ያልሁት ካልሆነ በስተቀር እኔ ወደ ስልጣን ካልመጣሁ በስተቀር እኔ ሀላፊነት ላይ ካልተቀመጡ በስተቀር የሚለው አካሄድ እጅግ ኋላ ቀር አካሄድ ህዝቡን ወደኋላ የሚመልስ የህዝቡን ልማት ላይ ና ሰላም ላይ የተደቀነ አደገኛ አደጋ መሆኑን ሁላችንም ልንረዳ ልንገነዘብ ይገባል ብዬ አምናለሁ ስለሆነም አሁን አንጻራዊ ሰላም እየተፈጠረ ነው ያለው በክልላችን መረጋጋት እየተፈጠረ ነው ያለው ይህ መረጋጋት ተጠናቅሮ እንዲቀጥል የሚከተሉት አካላት የበኩላቸውን አስተዋጽኦ እንዲያቀርቡ ጥሬን ለማቅረብ ሞክራለሁ የመጀመሪያው ጉዳይ ለመላው በክልላችን በየደረጃ ያሉ አመራሮች እና የፀጥታ ማዋቅራችን በሚመለከት ያለው ጉዳይ ነው የክልላችን የፖለቲካ አመራሮች በየደረጃ ያላችሁ የወረዳ የዞን እና የክልል አመራሮች እስካሁን ድረስ ይሄ የአጠቃላይ ያለው ና ብጥብጥ የክልሉን ህዝብ እንደሚጎዳው አውቃችሁ ያደረጋችሁት ተጋድሎ ከህዝቡ ጎን ቁማችሁ ይሄ ችግር እንዲፈታ መስዋዕትነት እየከፈላችሁ ከአንዳንዱ እየሞታችሁለት ጭምር እየታገላችሁ ነው ያላችሁት አሁንም ትግላችን ተጠናቅሮ በመቀጠል የተቀቀነው አደጋ ከዚህ በላይ እንዳይቀጥል የተጀመረው ሰላም ተጠናቅሮ እንዲቀጥል መንግስታዊ ሀላፊነታችን በአግባቡ ለመወጣት ከመቸውም ጊዜ በላይ ከህዝብ ጎን ቁመን ህዝቡን በማበረታታት ወደ ልማት እንዲገባ ለማድረግ የምንታገልበት ወቅት አሁን መሆኑን ልብንልን ይገባል ስለሆነም ህዝብን ከጎኑ ልንቆምለት የሚገባው በሰላም ጊዜ ብቻ አይደለም ህዝብን ምንታደገው ችግር ሲገጥመው ነው አሁን ደግሞ የክላችን ህዝብ ከብዙ ዙሪያ መለስ ችግሮች የገጠሙበት ወቅት ነው ስለሆነም በየደረጃ ያለ አመራር ወደኋላ ሳይሸሽ ሞትን ሳይፈራ ፊት ለፊት ያለውን ችግር ተጋፍጦና ታግሎ የህዝብ ጥያቄዎች በሰላማዊ መንገድ እንዲመለሱ ማናቸውም ጥያቄዎች በሰላማዊ መንገድ እንዲስተናገዱ እድልና በር እየሰጠ በራሱ የሚመለሱትን ችግርና ጥያቄዎች እየመለሰ ከአቁም በላይ የሆኑት ጉዳዮች ደግሞ ለሚመለከተው አካል እያስተላለፍንን እንዲመለሱ ለማድረግ በሰላማዊ ትግላችን ተጠናቅሮ እንዲቀጥል እና ለዚህ ሰላማዊ ትግል የበኩላቸውን አስተዋጽኦ እንድታበረክቱ ትግሉ ከመቼውም ጊዜ በላይ አሁን ለህዝብ የምንታገልበት ወቅት መሆኑን አውቃችሁ ለዚህ ራሳችሁ እንድታዘጋጁና ተጠናቅራችሁ እንድትቀጥሉ ጥሬን ላስተላልፍላችሁ እፈልጋለሁ። የክልላችን የጸጥታ ኃይሎች ና የመከላከያ ሰራዊት አባላትም በተመሳሳይ ሁኔታ የአማራ ክልል ህዝብ ለመከላከያ ሰራዊት ትልቅ ዋጋ ያለው ህዝብ ነው ሌሎች እንደሚሉት እንደሚነዙት አይደለም የአማራ ክልል ህዝብ ለመከላከያ ሰራዊትን ምንነት ተጠንቅቆ የሚያውቅ ለመከላከያ ሰራዊት ደጀን የሆነ ህዝብ ነው ስለሆነም በውጭ በሚናፈሱ ጠላት በሚያናፍሰው ወሬና ሉባልታ ቦታ ሳትሰጡ ለህዝባችሁ ደጀን ሆናችሁ እንደ በፊቱ ለህዝባችሁ እየሞታችሁ ለህዝባችሁ መስዋዕትነት እየከፈላችሁ የአማራ ክልል ህዝብ ጎን ቁማችሁ እነዚህ ዘራፊ ሀይሎች በክልላችን ከዚህ በላይ ዝርፊያ አላማቸውንና ፍላጎታቸውን እንዳይሳካ ይልቁንም የሚነሱ ጥያቄዎች ካሉ በሰላማዊ መንገድ ብቻ እንዲተናገዱ ለማድረግ እንዲቻል የጀመራችሁትን ትግል አጠናክራችሁ በመቀጠል የክልሉ ሰላም ከዚህ በላይ ተረጋግቶ እንዲቀጥል የበኩላችሁን አስተዋጽኦ እንድታበረክቱ ጥሬን ላስተላልፍላችሁ እፈልጋለሁ የክልላችን የጸጥታ ኃይሎችም ከመከላከያ ሰራዊታችን ጎንቁማችሁ እስካሁን ድረስ የከፈላችሁት መስዋትነት እጅግ ከባድ ነው ያደረጋችሁት መስዋዕትነትና ትግል ለህዝባችን የከፈላችሁት ለአማራ ክልል ህዝብ የከፈላችሁት መስዋትነት ነው ስለሆነም ካልባሌ ቦታ ላልሆነ ቦታ የከፈላችሁት መስዋትነት ስላልሆነ ለትልቅ አላማ ና ክብር የክፍላችሁት መስዋዕትነት መሆኑን ተገንዝባችሁ በቀጣይም የክልላችን ህዝብ በአግባቡ ችግሩ ተቀርፎ የክልላችን ህዝብ በሰላማዊ መንገድ መኖር የሚቻልበት ሁኔታ እስኪፈጠር ድረስ ከፌዴራል የጸጥታ ማዋቅሮች ና ከህዝባችን ጎንቁማችሁ የበኩላችሁን አስተዋጽኦ ለማበርከት ዝግጁ እንድትሆኑ ጥሬን ላስተላልፍላችሁ እፈልጋለሁ በሁለተኛ ደረጃ ጥሬን ላስተላልፍ የምፈልገው ለክልላችን የመንግስት ሰራተኞች ነው የክልላችን የመንግስት ሰራተኞች ህዝባችን ጋር በአንዳንድ አካባቢዎች ባድረግነው ነው ህዝባችን የሚያነሳቸው ጉዳዮች አሉ ከእነዚህ መካከል ህዝባችን በአንድ በኩል የኑሮ ውድነት በከፍተኛ ሁኔታ ከብዶታል በሌላ በኩል ደግሞ የመልካም አስተዳደር ችግር ጥያቄ በተደጋጋሚ እያነሳ ያለበት ሁኔታ አለ የክልላችን የመንግስት ሰራተኞች እስካሁን በክልላችን ለተመዘገቡ ልማት እድገት ብልጽግና የነበራችሁ ሚና በእጅጉ ጥልቅ ነው የእናንተ አስተዋጽኦ የእናንተ ድካም የእናንተ አጠቃላይ ርብርብ ውጤት ነው አሁን በክልላችን ያለው ስለሆነም ይሄ እስካሁን የመጣንበት መንገድ ተጠናቅሮ እንዲቀጥልና በክልላችን ላይ የተደቀነው የሰላም እጦት ወደ ተሟላ ሰላማዊ ሁኔታ ተቀይሮ ክልላችን የሚኖሩ ህዝቦች በሰላም እንዲኖሩ በተለይ ደግሞ መንግስታዊ አገልግሎት ህዝቡ በአግባቡ ማግኘት እንዲችል በየተሰለፋችሁበት ሙያ መንግስት የተሰጣችሁን ተልኮ በአግባቡ በመወጣት በተለይ በተለይ ህዝቡን ያስመረረውን ባድሎ በሙስና እና በመቀራረብ የሚደረገውን የአገልግሎት አሰጣት ስርዓት በጽናት ራሳችሁ ጋር ታግላችሁ ለህዝባችሁ ቅን አገልጋይ ለመሆን ከመቸውን ጊዜ መዘጋጀት የሚጠበቅባቸሁ ወቅት ላይ ትገኛላችሁ ስለሆነም ህዝባችን ከውስብስብ ችግሮች አንዱ የሆነው የመልካም አስተዳደር ችግር መሆኑን በእጅጉ ተገንዝባቸው ይህን የመልካም አስተዳደር ችግር ሊፈታ የሚችለው ማንም ሳይሆን ራሳችሁ መሆናችሁን ተረድታችሁ ይህን ችግር ለመፍታት ከመቸውን ጊዜ በላይ ታሪካዊ ኃላፊነታችሁን ለመወጣት ራሳችሁ ጋር ታግላችሁ የህዝባችንን ብሶት ለመካስ ጊዜው አሁን ነው ህዝባችን በደሉ በበደል መከፋቱን በተለይ ደግሞ በየቢሮው ቅን አገልግሎት ለማገኝ ችግር ላይ መሆኑን እየገለጸ ያለበት ሁኔታ ስላለ በአግባቡ እንድታስተናግዱት ጥሬን ያስተላልፋለሁ በአግባቡን እናስተናግድ ስንል የማይሆነውን ሁሉ እንዲሆን አድርጉለት ማለታችን አይደለም የማይገባውንና ህግና ስርዓት የማይፈቅድለትን ሁሉ እናስተናግደው ማለት አይደለም የመልካም አስተዳደር ችግር መፈታት አለበት ስንል ህግና ስርዓት ማይፈቅድለትን ሁሉ መልስ እንስጥ ማለታችንም አይደለም የማልካም አሰራር ችግር ንቅረፍ ስንል ህግና ስርዓት የሚፈቅድለት ሰው በአግባቡ ሳይጉላላ ተጨማሪ ቀጠሮ ሳይሰጠው መጥፎ ፊት ሳናሳየው በፈገግታ በአግባቡ በፈጣን ምላሽ በመስጠት ፈጣን ውሳኔ በመስጠት ህብረተሰቡ የአገልግሎት እርካታን እንዲያገኝ እናድርግ ማለታችን ነው በተጠራሪው ደግሞ የማይሆን ነገር ይዘው የሚመጡ ኃይሎች ካሉ ባልተገባ መንገድ ያልተገባ ጥያቄ ይዘው የግል ና ጥቅማቸውን ለማረጋገጥ የሚመጡ ኃይሎች ካሉ እነዚህ አካላት የመልካም አሰራር ጥያቄ ያለባቸው ሳይሆን የመልካም አሰራር እጥወት ችግር እንዲኖር ዋነኛ ተዋናይ መሆናችን አውቀን የማይገባቸው መሆኑን ሳናወላወል ሳንፈራ ልንገልጽላቸውና ረፍን ልንላቸው ይገባል በዚህ አጋጣሚ የጸረ ሙስና ትግላችንን አጠናቅረ በመቀጠል ክልሉ ያለበትን ውስብስብ ችግር ለመቅረፍ አንዱ አካል ሆነን የመንግስት ሰራተኞች የተለመደ ሀላፊነታችን እንድትወጡ ደግሜ ደጋግሜ ጥረ ላስተላልፍላችሁ እፈልጋለሁ በሶስተኛ ደረጃ ጥሪ ማስተላለፍ የምፈልገው ለክልላችን ባለሀብቶች በተለይ ደግሞ ለአገልግሎት ዘርፍ ላይ ለተሰመራችሁ አካላት ነው የክልላችን ባለሀብቶች በክልላችን ኢንቨስት በማድረግ የክልሉ ኢኮኖሚ እንዲቀየር በተለይ የስራ ወጣቶች በመክፈት ያደረጋችሁት ሚና በጣም ጥልቅ ነው ክልላችን እንዲለወጥ የእናንተ ሚናና ተሳትፎ የጎላ ነው የአገልግሎት ሰጪ ተቋማት በሆቴል በሸቀጦች እና በተለያዩ የንግድ ስራዎች ላይ የተሰማራቸው አካላትም በክልሉ የግብይት ስርዓት እንዲፋጠን የህዝቦች ኑሮ እንዳይጉላላ በማድረግ ረገድ ያላቸው ሚና የጎላ ነው ስለሆነም አጋጣሚውን እየተጠቀማችሁ አንዳንድ ስግብግብ የሆናቸው ነጋዴዎች ህብረተሰቡን በውዥንብር በወሬ በማወናበድ የኑሮ ውድነት ላይ ተጨማሪ ሌላ የኑሮ ውድነት ለመፍጠር የምትታትሩ ሀይሎች ከዚህ ድርጊታቸው እንድትቆጠቡ በዚህ አጋጣሚ ላሳስባቸው ወዳሉ ይልቁንም በክልላችን በንግድና በአገልግሎት ሰጪ ተቋማት የተሳትፋቸው የክልላችን ባለሀብቶች እንደዚህ ቀደሙ ሁሉ ህዝባችን በነፃ አገልግሎት እንዲያገኝ ህብረተሰቡ በተመጣጣኝ ወጋና በህጋዊ የግብይት ስርዓት ውስጥ እንዲተሰናገድ ፈጣን አገልግሎት በመስጠት ለህብረተሰቡ ችግር የራሳችሁን የጎላ ሚና እንድትወጡ ጥሬን ለማቅረብ ፈልጋሉ በክልላችን ያላችሁ ኢንቨስተሮች ያደረጋችሁ ኢንቨስተሮችም አሁን አንዳንድ ችግር የደረሰባችሁ ውድመት የደረሰባችሁ እንዳላችሁ እንገነዘባለን ይሄ ሁኔታ እንዳይቀጥል የፀጥታ ኃይሎች ከጎናችሁ ቁመው የሚሰሩ መሆኑን እየገለጹ የደረሰውን ጉዳት እናደጋ ህዝባችን አካክሶ ወደ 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 ነበረባችሁ የአገልግሎት ስርዓት ገብታችሁ ህብረተሰቡን እንድታገለግሉ በዚህ አጋጣሚ ጥሬ ላስተላልፍላቸው ይፈልጋሉ ስለሆነም አሁን ትላንት እና ከትላንት በስቲያ ባህር ዳር ሌሎች አካባቢዎች ላይ ከተሞች ላይ የሚስተዋለው የተሳሳተ መረጃ ላይ ተመሰረታችሁ አላስፈላጊ ዋጋ ጭማሪ በማድረግ ህብረተሰቡን ለተጨማሪ አደጋ ለመዳረግ እየሰራቸው ያላቸው አካላት ከዚህ ድርጋች ተቆጥባችሁ በአግባቡ በህጋዊ መንገድ በትክክለኛ የግብይ ስርዓት ውስጥ ገብታችሁ ህብረተሰቡን እንድታገለግሉ አሁንም ደግሜ ጥሬን አስተላልፋለሁ በሶስተኛው በአራተኛ ደረጃ መርክት ለማስተላለፍ የምፈልገው ለሚዲያ አካላት ይሆናል አሁን ክልሉን በአብዛኛው ለትርምስ እየዳረገ ያለው ለሀገራችንም እየተረፈ ያለው ጉዳይ ያሰት መረጃ ነው ያልሆነውን ሆነ በማለት ያልተደረገውን ተደረገ በማለት ህብረተሰቡን እንዲወናበድ እንዳይረጋጋ በሰላም ህይወት መኖር እንዳይችል የሚያደርጉ ዘመቻዎች በእጅጉ ሰፊ ናቸው መረጃ ለአንድ ሀገር እድገትም ውድቀትም የራሱ ከፍተኛ ሚና አለው ስለሆነም አሁን በክልላችን እየተሰ ያለው የሚዲያ ዘመቻ ደግሞ በአብዛኛው በተሳሳተ መንገድ ህብረተሰቡን በማደናገር ለውከት እንዳበጠበት የሚያነሳሱ በለው በለው የሚሉ ግፋ በለው የሚሉ እርስ በርሱ ህዝባችን ትርምስ ውስጥ እንዲገባ ሰላም እንዳይሆን እልቄት እንዲፈጠር የሚዳርጉ ናቸው ይሄን በአግባቡ ተገንዝባቸው በግል ሚዲያ የምሰሩም በመንግስት ሚዲያ የሚሰሩ ሁሉም አካላት ለህዝባችን እውነተኛና ትክክለኛ መረጃ ለህብረተሰቡ በፍጥነት በማድረስ ህብረተሰቡ ካልሆነ መረጃ ከተሳሳተ መረጃ እንዲወጣ እና ትክክለኛ መረጃ አግኝቶ በትክክለኛው መንገድ እንዲሰለፍ እውነቱን አውቆ በእውነት ላይ እንዲቆም ለየት ጠቀን ሰዓት ደግሞ መታተር የሚጠበቅባቸው ወቅት አሁን ነው ብዬ ያስባለሁ ህዝባችሁን ከችግር የምትታደጉበት ወቅት የእናንተም ጊዜ አሁን ነው ብዬ ያስባለሁ ስለሆነም ሁሉም የሚዲያ አካላት በምትሰሩት የሚዲያ እና ተልኳቸው መሰረት ለህዝባችን ፈጣን የሆነ ትክክለኛ የሆነ መረጃ በመስጠት ህብረተሰቡ ከተሳሳተ መረጃ እንዲወጣና እውነቱን አውቆ ለራሱ ጥቅም እንዲቆም የበኩላችሁ ሚና እንድትወጡ አደራ ለማለት እፈልጋለሁ በመጨረሻ መላው የክልላችን ህዝቦች እስካሁን ድረስ በአንዳንድ አካባቢዎች ዘርፊያውና ብጥብጡ ሁከቱን ተጠናቅሮ እንዳይቀጥል ከጸጥታ ኃይሎች ጋር ሆናቸሁ አካባቢያችሁን በመጠበቅ የመንግስት ንብረቶችን በመጠበቅ የመንግስት ንብረት የራሳችን ሀብትና ንብረት ነው ብላችሁ ከጥቃት ከዘራፊዎች በመከላከል እስካሁን ድረስ እየታገላችሁ ትገኝ ቆይታችኋል ስለሆነም ያደረጋችሁ ትገድል እንደ ህዝብ ለመቀጠል የአማራ ክልል ህዝብ እንደ ህዝብ እንዲቀጥል ያደረጋችሁት ተጋድሎ ነው ይሄ ማለት የአማራ ክልል ህዝብ ጥያቄዎች ቢኖሩበትም ጥያቄዎች የሚመለሱት በሰላማዊ መንገድ ነው ብላችሁ እንደምታምኑ እንገነዘባለን ስለሆነም ያሉ ጥያቄዎች በሙሉ በሰላማዊ መንገድ በቅደም ተከተል አንድ በአንድ አንዳንዱ ጥያቄ ከኢትዮጵያ ህዝቦች ጋር አብረው የሚመለስ ጥያቄ መሆኑን አምነን አንዳንዱ ደግሞ በአማራ ክልል ለብቻ ያለው ጥያቄ ለአማራ ክልል የሚመለስ ጥያቄ በአግባቡ በቅደም ተከተል እንዲመለስ በዲሞክራሲያዊ ና በሰላማዊ መንገድ ትግላችሁን አጠናክራችሁን እንድትቀጥሉና ይሄን ለማደናቀፍ ይሄን ሰላማዊ ትግል ለመንጠቅ እና የራሳቸው የግል ፍላጎታቸውን ለማሳካት የሚንቀሳቀሱ ዘራፊ ቡድኖችን እንደጀመራችሁት ሀይ በማለት ከድርጊታቸው እንዲቆጠቡ በጽናት እንደትታገሉ ጥሬና ቀርባሉ በጽናት በምታደርጉት ተጋድሎ በአካባቢያችሁ ያሉ የጸጥታ ኃይሎች ጋር በጋራና በትብብር መንፈስ አብራችሁ እንድትሰሩ ዝርፊያ በውንብድና በቀያችሁ ከፍተኛ ችግር የፈጠሩ አካላትን ደግሞ ለጸጥታ ኃይሎች በመጠቆም ለህግ እንዲቀርቡ የበኩላችሁን ሀላፊነት እንድትወጡ አደራ ለማለት እፈልጋለሁ በአጠቃላይ ክልላችን አንጻራዊ ሰላም እየታየበት ነው በእርግጠኝነት የክልሉ ህዝብ ችግር እንዲቀረፍ የክልላችን መንግስት በየደረጃው በቅደም ተከተል ይሰራል ከህዝባችን ጎን ቁሞ ቁሞ የህዝባችን ፍላጎት የህዝባችን አጠቃላይ ሰላም እንዲረጋገጥ እኛ ከጎናችሁ ቁመን ሀላፊነታችን ለመወጣት ዝግጁ መሆናችንን በዚያ አጋጣሚ ላረጋግጥላችሁ እፈልጋለሁ የክልላችን የጸጥታ ኃይልና መከላከያ ሰራዊታችን ይህን ለማድረግ ከመቸውም ጊዜ በላይ ቁርጠኛና ዝግጁ መሆኑን ላረጋግጥላችሁ እፈልጋለሁ መጪው ጊዜ የሰላም እንዲሆንልን መጪው ጊዜ ችግሮቻችን በሰላማዊ መንገድ በምክክርና በጠረጴዛ ዙሪያ ተወያይተን የምንፈታበት እንዲሆንልን እመኛለሁ አመሰግናለሁ